የስራ አስፈጻሚ ስብሰባ በየሰዓቱ ለኢትዮጵያ ህዝብ መገለጽ አለበት የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም። ለምን ያ ስራ አስፈጻሚ ነው መንግስት የሚመራው ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ሁለት በህዝብ ተወካዮች ምክር ቤት ሪፖርት አቅርበው ከህዝብ ተወካዮች ምክር ቤት አባላት ለቀረብላቸው ጥያቄዎች ከሰጡት ምላሽ ላይ የተወሰደውን ነበር በአርስተ ዜናነት ያስቀደም ነው ኢቲቪ ዜና 57 ነው እየተከታተላችሁ የምትገኙት ተመስገንን በየንነኝ አብራችሁን ሁኑ የመንግስት ተቋማትን ወደ ግል የማሻገሩ ሂደት በከፍተኛ ጥንቃቄ የሚከናወንና በርካቶች ሳታፊ የሚሆኑበት ለማድረግ እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ሁለት ለብዙ ምክር ቤት አባላት ተናግረዋል ለዝርዝሩ ፌቨን ተሾመም በህዝብ ተወካዮች ምክር ቤት አራተኛ ልዩ ስብሰባ ላይ ተገኝተው በወቅታዊ ጉዳይ ላይ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዲግ ስራ አስፈጻሚ ኮሚቴ ከሰሞኑ ግዙፍ የመንግስት የልማት ድርጅቶች ና ተቋማትን በከፊል ወደ ግል ባለ ሀብቱ ለማዞር የወሰነውን ውሳኔ አስመልክቶ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል ዶክተር አብይ በማብራሪያቸው ኢትዮ ቴሌኮምን ጨምሮ የሀይል ማመንጫ ፕሮጀክቶች ና ሌሎች ተቋማት ያለባቸው ንዳ እንኳን መክፈል ያልቻሉበት ሁኔታ መፈጠሩን አስረድተዋል ስለሆነም ሀገሪቱ ከፍተኛ ኢዳ ጫና ካለባቸው ሀገራት ሰባት ዓመት በምክንያትነት አንስተዋል ሀገራችን ላለፉት አመታት ስትበደር ስትበደር ቆይታ አሁን መክፈያ ጊዜው ሲደርስ ለመክፈል ከፍተኛ ችግር እየሆነ የመጣበትና ተበድሮ መክፈል የማይችል አገር የማይታመን ወደፊትም ለመበደር የሚቸገር በመሆኑ ኢኮኖሚ ማሻሻያዎች እያደረጉ ይህንን ችግር መፍታት በማስፈለጉ ሁለተኛ ፕሮጀክቶች መጀመር እንጂ መጨረስ ችግር ያስከተሉ ስለመጡ በአምስት ቀን በአስር ብር የጀመርነው ፕሮጀክት በ20 ብር በ ቀን መጨረስ ወደማንችልበት የማስፈሰም አቅም ውስንነት የገባ ሀገር መሆኑ ሶስተኛ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ኢትዮጵያውያን በልቶ ለማደር የሚቸገሩ በሚሊየን የሚቆጠሩ ህዝቦች በመኖራቸው ማሻሻያዎቹ አንደኛ ገቢን በሚመለከት የገቢ ስርዓታችንን ማዘመን የገቢ ስርዓታችን አጠቃላይ ያገይቱ ሀብት ሊያመነጨው ከሚገባ ያነሰ በመሆኑ ይህንን ችግር መፍታት ያስፈልጋል የኢትዮጵያ አየር መንገድ የቻድና ማላዊን ጨምሮ የሌሎች አፍሪካ ሀገራት አየር መንገዶችን ድርሻ በመግዛት ውጤታማ ሆኗል ያሉት ጠቅላይ ሚኒስትሩ በቀጣይ የአየር መንገዱን ውጤታማነት ይበልጥ ለማሳደግ በከፊል ለግል ባህል ሀብቱ ቢሸጥ ስለሚኖረው ጠቀሜታም ለምክር ቤቱ ተዋል አፍሪካ መሪዎች በአፍሪካ ደረጃ አንድ ኤርላይን ይኑር የሚል ስምምነት ተፈራርመዋል ኢትዮጵያን ጨምሮ ይሄ ሲሆን አሁን ባለው ተጨባጭ ሁኔታ አፍሪካ ውስጥ እንደ ኢትዮጵያ አየር መንገድ ውጤታማ አለማት ያስቸግራል ይህን አቅሙን እያሰፋ ሲሄድ የሁሉን ሀገራት እየገዛ ሲሄድ በተወሰነ ደረጃ ሌሎችን የሚያስተናግድ ካልሆነ በአፍሪካ ደረጃ ትልቅ ፍላግሺፕ ያለው አየር መንገድ መፍጠር አይቻልም ማለት ነው እያልን ያለ ነው የኢትዮጵያ አየር መንገድ ውጤታማ ነው የኢትዮጵያን ባንድራ አለም ያስተዋውቃል ነው አሁን ደግሞ እየተባለ ያለው አዎ ይህ ትልቅ አየር መንገድ የአፍሪካ ትልቁ አየር መንገድ ይሆናል በአፍሪካ ደረጃ የእኛን ፍላግ ያሳያል ነው የትኛው እንደሚሻል ለእናንተ የሚተው ይሆናል በእነዚህ የመንግስት ተቋማት ያለውን የሀብት ብክነትና የአገልግሎት ጥራት ውስንነት ለመፍታትም ይህ ኢኮኖሚያዊ ውሳኔ ከፍተኛ አስተዋጽኦ እንዳለው ተናግረዋል በየቀኑ ከ1 እስከ 1200 ሰዎች አዳዲስ ሲም ካርድ ይጠይቃሉ ለተጨማሪ ስልክ ፍላጎት ኢትዮ ቴሌኮም አሁን የወሰነውን ማሻያ እርምጃ በፍጥነት መስራት ካልቻል ተጨማሪ ኢንቨስትመንት አድርጎ የህዝብን ፍላጎት መመለስ አይችልም የተበደረውን ያልከፈለ ተጨማሪ ብድር ስለማያገኝ 12 ሚሊዮን ህዝብ ያለበት ሶማሊያ አራት ቴሌኮም ኖሮት 100 ሚሊዮን ያለበት አገር ኢትዮጵያ ደግሞ አንድ ቴሌኮም አይበቃውም የሚል ሀሳብም አብሮ መያዝ ጥሩ ነው የሚሆነው ውድድር ያስፈልጋል በዚያ ውስጥ ቴሌኮም ያድጋል አይቲ ያድጋል የሀገር አጠቃላይ ኢኮኖሚ ላይም ኢምፓክቱ ከፍተኛ ነው እነዚህን ተቋማት ወደ ግል ባለሀብቱ የማሸጋገር ሂደቱም እስከ ሁለት አመት ጊዜ እንደሚወስድ ና በከፍተኛ ጥንቃቄ እንደሚከናወን ዶክተር አቢ ተናግረዋል ቢያንስ እስከ አምስት ፐርሰንት ኢትዮጵያውያን በውስጥም በውጭም ያሉ የሚሳተፉበት ይሄ ማለት አንድ ግለሰብ አምስቱን በመቶ ያለውን ድርሻ መግዛት እችላለሁ ቢል መግዛት የማይችልበት በጥቂት አቅም ብቻ ለብዙዎች የሚሰራጭበት ማለት አምስቱ ፐርሰንት በሚሊዮን የሚቆጠሩ ሰዎች የሚሳተፉበት ይሆናል። ከዚያ የተረፈው ከ30 እስከ 40 የሚጠጋው ፐርሰንት በሴክተሩ ቢያንስ ከአንድ እስከ አስረኛ ከፍተኛ ልምድ ያላቸው ኩባንያዎች ብቻ የሚሳተፉበት ይሆናል ለምሳሌ ቴሌኮሚኒኬሽን አምስት ፐርሰንት ለመሸጥ ስንፈልግ አንድ አቶ ከበደ የሚባል ሰው አምስቱን ገዛለው ገንዘብ አለኝ ቢል አይሸጥለትም ማለት ነው ሁለተኛ ከ30 እስከ 40 ፐርሰንት የምናዘዋውረውን ድርሻ በቴሌኮም ዘርፍ ውስጥ ያልተሳተፈ እና ፍላጎት ያለው ሰው ብቻ ልሳተፍ ቢልም አንሸጥለትም ማለት ነው ገንዘብ ብቻ ሳይሆን በዘርፉ ውጤታማ መሆኑ አንድ መመዘኛ ስለሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትን በኃይል ለመቀየር የሚፈልጉ በውጭ የሚገኙ ኃይሎች አካሄዱ ዘመን ያለፈበት በመሆኑ ወደ ሀገራቸው ገብተው በሰላማዊ መንገድ ትግል እንዲያደርጉ ጥሪ ያቀረቡ ጠቅላይ ሚኒስትር ዶክተር አብይ ለኢትዮጵያ የሚያዋጣው አሁንም መደመር ብቻ ነው ሲሉም ተናግረዋል ሰለሞን ጸጋይ የህዝብ ተወካዮች ምክር ቤት ባካሄደው ስብሰባ የምክር ቤቱ አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ኢኮኖሚያዊና ፖለቲካዊ ጥያቄዎችን አቅርበዋል ለጠቅላይ ሚኒስትሩ ከቀረቡት ጥያቄዎች መካከል የጸረ ሽብር ህጓ ተግባብርና የህግ የበላይነትን የተመለከቱት ይገኙበታል ጸረ ሽብር ተፈርጀው የታሰሩት ሲለቀቁ እነዚህ ህጎች ውጤት በእኔ እይታ በተግባር ሳይሻሩ ነገር ግን የተሻሩ ነዋል ክቡር ጠቅላይ ሚኒስትር ከላይ የጠቀስኳቸው ህጎች መንግስት ተከታትሎ እንዳያስፈጽማቸው ያቃተው እንዳ እንድጥሳቸው ያስገደደው ምክንያት ምንድን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱ ጥያቄዎችም ምላሽ ሰጥተዋል የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል እንደዛ ነው ወይ ያፈጠር ነው ያደራጀ ነው እንደዛ ካላደራጀ ነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥናል ማለት ነው በዚያን ጋር የተፈጠረም ተቋም ችግር ሊፈጥ ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ ጨለማ ቤት አስቀምጦ ይላል አይልም መግረፍ ጨለማ ቤት ማስቀመጥ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ በእያንዳንዱ ወረዳ በእያንዳንዱ ዞን ሲፈጸም ቆይተዋል በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት አቃላችሁ የየወረዳው ፖሊስ ሲገርፍ ነበር ይህ ህገ መንግስታዊ ነው አሸባይ ነው እሱ ፖሊስ ለዚህ ደግሞ ኢህአደግ በግልጽ ይቅርታ ጠይቋል ህዝቡን አጥፍቻለሁ በድያለሁ ብሎ እኔንም እግዚአብሔር ስጣችሁና ተቅላሚስ ስትሉኝ እዚህ ቆሜ ይቅርታ ጠይቄ በዚህ ጉዳይ ላይ ምን ማለት ነው ጥፋት ነበረ ማለት ነው ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል መጠቀም ያስፈልጋል ያንን እድል እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋ ነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል ለምን አሳየን ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም ሌብነቱ መግደሉ መግረፍ ብዙ ነገር አለ ለሰበብ ችግር አልነበረው እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅያሱ ሲወርዱ ጃኑዋሪ ያርገውታል ጃንዌ ሲወርዱ መንግስቱ አርጎታል በየዘመን ሆኗል አልጠቀመንም መቆም አለበት አንድ ቦታ በይቅርታ ሰው ጭንቅላቱ መቀየር አለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ነፍጥ አንግበው መንግስትን በኃይል ለመቀየር የሚፈልጉ ኃይሎች መንገዱ ዘመን ያለፈበት በመሆኑ ወደ ሀገራቸው ገብተው በሰላማዊ መንገድ ጥያቄያቸውን እንዲያቀርቡም ጥሪ አቅርበዋል ግንቦት ሰባት ኦነግ ኦብነግ በዚሁ አጋጣሚ ጊዜ ያለፈበት ፋሽን ነው ውጊያ አቁማችሁኑ አይጠቅምም ዶክተር ብራው ነጋ እኔ እንገለው ወይም አስገድለው ስልጣን መያዝ እኔ እሳቸው እንግዲህ ይው ያስገድዬ ስልጣን ላይ መቆየት ሁለቱም ጊዜ ያለፈበት አሮጌ ፋሽን ነው ለኢትዮጵያ ምንም አያስፈልግም ጥይት ማባከን ጠቃሚ ሐሳብ አይደለም ለኛ ይቅርታ ያደረገው ህዝብ ለነሱም ጭምር ለእነሱም ጭምር ይቅርታ የማድረግና የመደመር ፍላጎት አለው የህዝቡን ሪስፖንስ ሁላችሁም ታቆታላችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ለኢትዮጵያ የሚያዋጣው መደመር ነው ብለዋል የትግራይ ህዝብ ዴሞክራሲ ይመጣል ሰላም ይመጣል ልማት ይመጣል ብሎ ከማንም በላይ ልጆቹን ገብሯል አሁን ዛሬ መልካም ማስተዳደር ከፍተኛ ችግር ያለው ትግራይ ክልል ውስጥ ነው የትግራይ ክልል የተለየ ነገር ያገኘ ይመስልን ዲሞክራሲ ያለው ይመስለን የተቀመም ይመስለን በተለይ ደቡብ ኦሮሚያ አማራ አካባቢ ያለን ሰዎች እባካችሁን የትግራይ ህዝብ አሁንም ውሃ ለመጠጣት ይቸገራል አሁንም ያገኘው አንጃች ትርፍ የለም ሮንግ በሆነ መንገድ ጥቂት ሰዎች ተሳስተው ሲያሳስቱን ወለጋ ጫፍ ያለ ጋዝ ነጋዴም ጭምር በስመ ትግራይ መቅጣት ተገቢ አይደለም ምንም የሚያውቀው ነገር የለም ያገኘው ነገርም የለም ይሄ የምለውን ነገር የማያመን ሰው በፈለገው መንገድ ትግራይ ገጠር ሄዶ ማየት ይችላል ምንናገረው እውነት ነው ጥቂቶች በስሙ ነግደው ይሆናል እንጂ የትግራይ ህዝብ የተለየ ነገር ያገኘው ነገር የለም ጥቅምም አላገኘም እምብዛም ጥቅምም አይፈልግም የተለየ እንዲደረግለት አይፈልግም ይህን ታሳቢ አድርጎ በየዞኑ በየወረዳው የሚገኙ የትግራይ ተወላጆች የአማራ ተወላጆች አካባቢያችን ሲኖሩ ወይም ቫይስ ፈርሳ ሲኖር ጥበቃ ማድረግ ኢትዮጵያዊ ባህል መሆኑን ማወቅ አለብን በተያዘ ዜና የፌዴ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ የሚያካሄዳቸው ስብሰባዎች በግልጽ በየወቅቱ ለህዝብ ይፋ እንደሚደረጉና ከዚህ በኋላ የድብቅ ፖለቲካ እንደማይኖርም ተናግሯል ጠቅላይ ሚኒስትር ዶክተር አቢይ በወቅታዊ አገራዊ ጉዳዩ ዙሪያ ለህዝተወካዮች ምክር ቤት ገለጻ አባረጉበት ወቅት በቅርቡ የስራ አስፈጻሚ ኮሚቴው በኤርትራና በኢትዮጵያ ጉዳይ ያስተላለፈው ውሳኔ በሁለቱ ሀገራት ድንበር ለማስቀመጥ ሳይሆን በጋራ ለመልማት የተደረሰ ውሳኔ ነው بلوال لزرزرو يمرادم ጠቅላይ <تضحكي> ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት አባላት ተጠይቀው ማብራሪያ ከሰጡባቸው ጉዳዮች መካከል ኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ ኢትዮጵያ ና በኤርትራ ጉዳይ ላይ ያሳለፈው ውሳኔ ይገኝበታል በኢትዮ ኤርትራ የሰላም ጉዳይ ላይ የተወሰነው የስራ አስፈጻሚ ውሳኔ ግን አነጋጋሪ እየሆነ ይገኛል ውሳኔው ከወንድም ኤርትራ ህዝብ ጋር ዘላቂ ሰላም ለመፍጠር ታስቦ መሆኑ መልካም ቢሆንም ይህንን ያለቀለትና የተቻኮለ ውሳኔ መወሰን ግን በእኔ በኩል ተገቢ ሆኖ አላገኘሁትም ጠብቄ የነበረው የፓርላማው ጥያቄ የአልጀር ስምምነት እንድትፈራረሙ እና ፊርማውም ከተፈራረማችሁበት ቀን ጀምሮ የጸና መሆኑን በአዋጅ ህግ አውጥቼ ሳበቃ ለምን አልተፈጸመም ሁለተኛ ሁለተኛ የድንበር ኮሚሽኑን ውሳኔ የፌደራል ካቢኔ አጽድቆት በወቅቱ የነበሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ለተከበረው ምክር ቤት ሪፖርት አቅርበው በሙሉ ድምፅ አጽድቋል የምክር ቤት ቃለ ጉባኤ መፈተስ ይችላል ተመልሶ ሶስተኛ የፌደራል ካቢኔ ተነጋግሮና አጽድቆ ለአፍሪካ ህብረት ጉዳዩን መቀበሉን በደብዳቤ ያሳውቋል እኔ ቢሮ አለቃለ ቃለ ጉባኤው አዲስ ውሳኔ የለም አዲስ ሀሳብ የለም ሚለውን ይሄ ፓርላማ ከማንም በላይ መገንዘብ ማስገንዘብ ይጠበቅበታል አብዛኛው ጥያቄውን የሚያነሳ ና የሚያራግብ ሀይል እና ስብስብ ምን ያክል ሞራል ልዕልና እንዳለው አላቅም ባድመ ገዛ ገረስላሴ ስላሴ ባድመ አሸንፈን ባንድራው ሲሰቀል እዚያ ቦታ ሆኛም ብቻ አለው አቀዋለ ስሜቱ ባንድራው ተሰቅሎ አሸንፈናል ዘመቻ ፀሐይ ግባት ሲባል እኔ በአካል እዛ ቦታ ያለሁት ከሁለት አመት በኋላ ውጊያው ቆሟል ተመለሱ ሲባል እያለቀሱ ከተመለሱት አንዱ ነኝ ነኝ ስሜቱን ስሜቱ ይሄ ብቻ አይደለም የወንድሜ ልጅ እናት ያሳደገችው ማሙሽ ባድመን የሞተው ወንድሜ ገብሬበታለሁ አቋሉ ስሜቱን ብዙ ጓደኞቼ ለዘመናት አብሮ ይታገሉ ዲዳ ላይ ሞተ ቀብር ያቸዋል አቋሉ ስሜቱ ይሄ ስሜት የማይሰማው ሪስፖንስብል የሆነ ውሳኔ ተደርጎ ለፖለቲካ ፍጆታ መሸጥ የለበትም። ትክክል አይደለም ይሄ ከማንም በላይ ያን ድንበር ለማስከበር ዋጋ ከከፈሉት ኃይሎች አንዱ ነኝ ድርጅቴም መንግስትም አርጎ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዲግ ስራ አስፈጻሚ ኮሚቴ የሚያካሄዳቸው ስብሰባዎችም በግልጽ በየወቅቱ ለህዝብ ይፋ እንደሚደረጉም ተናግረዋል የስራ አስፈጻሚ ስብሰባ በየሰአቱ ለኢትዮጵያ ህዝብ መገለጽ አለበት የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም ለምን ያ ስራ አስፈጻሚ ነው መንግስት የሚመራው እኛ ለህዝብ ስንናገር ህዝብ የሚናገረውን ለመስማትም ጭምር የምንጠቀምበት ነው እንጂ ለማገድ አይደለም በመደበቅ እኛ ሸርበን እኛ አብስለን የበሰለ ኬክ የምናቀርብበት የዲሞክራሲያዊ ስርዓት የለም ግርድፍ ይቀርባል እንወያያለን አብረን እናበስለዋለን ካልሆነ ህዝብ ይወስናል ምችግር አለ የእኔ ስራ የኢትዮጵያን ህዝብ ፍላጎት ከድርጅት የጋውን ማስፈጸም ብቻ ነው ድበቃ አይጠቅምም ይህን ሀሳብ መተው ጥሩ ነው ነገር ግን ለመከላከሪያ ይሆናል ወይ አሁን የተነሳው ሀሳብ ውይይት ሳንወያይ ሳይወያይበት የሚለው መከራከሪያ ይሆናል ወይ አይሆንም ሀሳብ መች ተወያየን ስንሰጥ እንደዚህ አይነት ሎጂካል ያልሆነ አርጊመንት ለጊዜያዊ ፖለቲካ ትርፍ ብቻ የሚጠቅም እንጂ አይጠቅምም ክቡራን ተመልካቾቻችን የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ሁለት ምክር ቤት አባላት ጋር ሆኖ ላቀረቡት ሪፖርት እንደዚሁም ደግሞ ከምክር ቤቱ አባላት ለቀረቡ ጥያቄዎች ሰጡትን ምላሽና ማብራሪያ አሁን አንድ ዜና ከጨረስኩ በኋላ የሚቀርብ ይሆናል እንድትከታተሉ ከወዲሁ ለማስታወስ እንወዳለን ከጠቅላይ ሚኒስትር ጽፈት ቤት በደረሰን መረጃ መሰረት ዶክተር ይናገር ደሴ ከሰኔ 16 ጀምሮ የብሔራዊ ባንክ ገዢ ሆነው ተሾሙ ዶክተር ይናገር ደሴ የኢኮኖሚ ባለሙያ ሲሆኑ በሀገር ውስጥና በተለይም በውጭ በኔዘርላንድስ ና ኦስትሪያ ከሚገኙ ዩኒቨርሲቲዎች የሁለተኛ ና ሶስተኛ ዲግሪያቸውን የተከታተሉ ሲሆን በስራም ላይ ሆነው ከተለያዩ የውጭ ሀገራት ዩኒቨርሲቲዎች በማክሮ ኢኮኖሚ ማኔጅመንት ና በአመራር ክሎት የተለያዩ ስልጠናዎችን ተከታትለዋል ከአሜሪካ ቹ ሃርቫርድ እና የል ዩኒቨርሲቲዎች እንደዚሁም ከእንግሊዝ ከሚገኘው የለንደን ዩኒቨርሲቲ ከሙያቸው ጋር የተያያዙ የተለያዩ ስልጠናዎችንም ተከታትለዋል በአሁኑ ጊዜ ዶክተር ይናገር ደሴ የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ሆነው እያገለገሉ ሲሆን የሀገሪቱ ኢኮኖሚ በቅርብ ከሚከታተሉ አመራሮችም አንዱ ናቸው የብሔራዊ ባንክ ገዢ ሆነው ከመሾማቸው በፊትም የብሔራዊ ባንክ ቦርድ አባል በመሆን ያገለገሉ ሲሆን የኢትዮጵያ ንግድ ባንክ ቦርድ ሰብሳቢ ምናቸውም ኢቲቪ ዜና ምሳ በዚሁ አበቃ ተመስገን በየነ ነኝ ላይ ያላችሁበት ጥሩ ጊዜ ይሁንላችሁ